ሰላም እንዴት ናችሁ? ዛሬ ማሳያችሁ እንዴት የቪዲዮአችሁን ተምብኔል እንዴት እንደምትሰሩ ነው ማለት ነው። መጀመሪያ ተምብኔል ከመስራታችሁ በፊት ለምሳሌ አሁን እናንተ ይሄን ቻናል ከመፍጠራችሁ የራሳችሁን ቻናል ከመፍጠራችሁ በፊት ሞቲቬት ያደርጋችሁ ቻናል ሊኖር ይችላል እና እዛ ላይ አሁን ለምሳሌ እኔ ዘኒ ወስተን የሚባል ቻናል አለ። እዚህ ላይ ብዙ አይነት ተምብኔሎች አሉ። ኢኤስ6 የሪዳክስ የተመሳሰሉ ጃንጎ አንጉላር ከነዚህ ውስጥ አንዱ መርጬ እንደዚህ አድርጌ ለመስራት እሞክራለሁ ማለት ነው። ስለዚህ ምን ያስፈልገኛል? ካንቫ ብቻ ነው የሚያስፈልገኝ። ኦንላይን ነው ካንቫ እና ዲዛይኖችን ለመፍጠር እንዲችል ያስችላችኋል ማለት ነው። ካንቫ ዌብሳይት ውስጥ canva.com ብላችሁ ገብታችሁ ከዛ ክሬት ዲዛይን ትሉታላችሁ። ከዛ ከስተም ዳይሜንሽን የምትሰጡት 1920 በ1080 ማለት ነው። በ1080 ተሰጥታላችሁ። ከዛ ክሬት ዲዛይን በለውና እዚህ ጋር ልክ እንደ ይሄ ልክ እንደ ፔንት ሊሆን ይችላል፣ ልክ እንደ ፎቶሾፕ ያመጣላችኋል ማለት ነው። አፕሎድ ማድረግ ትችላላችሁ። እንዲሁም ደግሞ የተለያዩ እንትኖች አሉት። ቴክስት መጻፍ ትችላላችሁ። የተለያዩ ኤሌመንቶች አሉት። እነሱን እናያለን ማለት ነው። ስለዚህ መጀመሪያ አሁን እኔ ማድረግ የምፈልግ ማለት ነው የዚህ ዩቲዩብ ውስጥ የኤችቲኤምኤል ፕሌሊስቴ የእሱ የለውም ተምብኔል አልሰራውለትም ማለት ነው። ተምብኔል የለውም። ስለዚህ የዚህን ተምብኔል እንሰራለን የኤችቲኤምኤል ማለት ነው። የዚችን ያንደኛውን ማለት ነው። እሷን ለመስራት ምን እናደርጋለን? እዚህ ጋር መጀመሪያ ምን ያስፈልገኛል? ከዛ ኢሜጅ ውስጥ ገባለሁ። ከዛ የኤችቲኤምኤል ላይከን የቱን ልምረጥ መሰላችሁ? ሎጎ ይቅርታ፣ አይከን ሳይሆን ሎጎ ማለት ነው። ስለዚህ HTML5 ስለሆነ ይሄኛው በቃ ከዛ ኢሜጁን ዳውንሎድ እናደርጋለን። ኢሜጁ ጥራት ይኖር አሪፍ ነው። እሺ ባክግራውንድ ከለሩ ደግሞ ሙሉ ቢሆንልኝ ደስ ይለኛል እንዳልቸገር ሰራ ማለት ነው። ስለዚህ ለምሳሌ አሁን ይሄን መምረጥ እችላለሁ። HTML ማለት ነው HTML5 ከዛ ይሄንን ዳውንሎድ እናደርጋለን ሴቭ ኢሜጅ በሚለው ማለት ነው። ሴቭ ማድረገው ዴስክቶፕ ላይ ላድርገው ማለት ነው። ዴስክቶፕ ላይ HTML ብዬ ሴቭ ላድርገው። HTML PNG ነው ሴቭ አረኩት። ከዛ ካንቫ ውስጥ ገባና አፕሎድ ማድረግ እችላለሁ ማለት ነው። አፕሎድ ኢሜጅ ኦር ቪዲዮ ይላል። ከዲቫይሴ ነው አፕሎድ ማድረግ የምፈልግ። ዴስክቶፕ ላይ ልግባና እዚህ ጋር HTML5 አፕሎድ አረኩት ማለት ነው። ከዛ ይሄንን እዚህ ጋር አስቀምጣለሁ። ከዛ በፊት ግን ጥቁር ከለር ነው ይሄን እንዲሆንልኝ የምፈልግ። ስለዚህ እዚህ ጋር ሴሌክት አረኩት። ከዛ እዚህ ከለር መምረጥ እችላለሁ። ጥቁር አረኩት ማለት ነው። ከዛ ይሄንን ድራግ አድርጌ ድሮፕ ማድረግ እዚህ ጋር ሁለቱም ጥቁር ስለሆነ እንደዚህ HTML5 ማለት ነው። ከዛ አሁን እዚህ ጋር በኪ ምንድነው ያደረገ መሰላችሁ? በኪ አሁን የሱን አይነት ነው መስራት የምፈልግ። የቱላ አድርገው መሰላችሁ? እሺ ስለዚህ ይሄኛው እናርገው የሪያክቱን እናርገው ማለት ነው። ስለዚህ ከታች እንደምታዩት ሬክታንግል ኤሌመንት አለ። ስለዚህ እሱን አደርጋለሁ። እዚህ ጋር ኤሌመንት ውስጥ ገባና ከዛ ሬክታንግል መርጣለሁ ማለት ነው። ከዛ ሳይዙን ልቀንሰው፣ እንደዚህ ልጨምር፣ አሁንም እንደዚህ ላድርገው። ከዛ ይሄ የመጀመሪያው ስለሆነ እዚህ ላይ ቴክስት መጨመር ፈለኩ። HTML ላይ የመጀመሪያው ስለሆነ ምን ልበለው ማለት ነው? ይሄንን የመጀመሪያ ስለሆነ ኢንትሮዳክሽን በለው ማለት ነው። ኢንትሮዳክሽን በለው ዳክሽን ከለሩን የቴክስቱን መቀየር እንችላለን። እዚህ ጋር ኢንትሮዳክሽን አልኩት። ከዛ እዚህ ጋር መጨመር ፈለኩ። ልክ በኪ እንዳረገው እዚህ ጋር ሰርክል ነገር ተጠቅሟል ማለት ነው። ስለዚህ ሼፕ ውስጥ ገባና እዚህ ጋር ሼፕ ውስጥ ገባና ይሄንን እመርጣለሁ ማለት ነው። እዚህ ጋር ሼፕ ኤሌመንት ውስጥ ገብቼ
ሼፕ ውስጥ ሰርክሉን መረጥኩ ማለት ነው። ከዛ ሳይዙን ልጨምረው፣ ወደ ጎንም ልጨምረው፣ እንደዚህ ወደዚህም ልጨምረው፣ ወደዚህም ልጨምረው። እሺ እንደዚህ ሳይዙ ትንሽ ጨመር። ከዛ ይሄን ሌላ ከለር እንስጠው ማለት ነው። ይሄን ከለር ሰጠውት። ከዛ የዚህን ከለር ደግሞ ይሄን ደግሞ ምን ከለር እንስጠው? እዚህ እንደዚህ አይነት ከለር ሰጠውት ማለት ነው። ይሄኛው ተሸፈነ በዛኛው። ስለዚህ ይሄ ብሪንግ ፎርዋርድ ማለት ትችላላችሁ። ከዛ እችን ቴክስቷ ትንሽ ወደ ላይ ትሆን። ሌላ ከለር፣ ይሄ ከለር ደስ አላለኝም። እሺ እንደዚህ ማድረግ እንችላለን። ከዛ እንትን እጽፋለሁ ማለት ነው። አሁን የኔ ፕሌሊስቱ ስም ምንድነው? ለርን ኤችቲኤምኤል ዊዝ ዳግማዊ አባተ ነው የሚል። ስለዚህ እችን ኮንትሮል ፕላስ ሲ እችን እጽፋለሁ ማለት ነው። እችን ለመጻፍ ምን እናደርጋለን ማለት ነው? እዚህ ጋር እንደገና ቴክስት እናስገባለን። በአንደኛው በዚህ እናርገውና ከዛ እዚህ ጋር ኮንትሮል ፕላስ ቪ አልኩት ማለት ነው። እሺ እችን ወደ ላይ ከፍ እናርጋት። እሺ ሳይዙን መጨመር እንትን ማስፋት እንችላለን። እሺ ለርን ኤችቲኤምኤል ዊዝ ዳግማዊ አባተ በእንትን በዚህኛው ሄዲንግ ቢሆን ይሻላል። የተወሰነውን ለርን ኤችቲኤምኤል ዊዝ ብዬ ኮንትሮል ፕላስ ሲ ኮንትሮል ፕላስ ኤ ኮንትሮል ፕላስ ቢ እችን አጥፋት። ከዛ ደግሞ ዳግማዊ አባተ የሚለውን አምሃሪክ የሚለውን ደግሞ ለብቻ እናደርገዋለን ማለት ነው። ኮንትሮል ፕላስ ሲ ኮንትሮል ፕላስ ኤ ኮንትሮል ፕላስ ቢ ማለት ነው። እሺ ስለዚህ እቺ አሁን መጥፋት አለባት። እችን እንደልታት፣ እችን ከፍ እናደርጋት። ለርን ኤችቲኤምኤል ዊዝ ዳግማዊ አባተ አምሃሪክ እቺ ትጥፋ። ዲሌት አረኳት ማለት ነው። ስለዚህ እንደዚህ አድርጋችሁ ተምብኔል መስራት ትችላላችሁ ማለት ነው። ከዛ አሁን ይሄንን ምን አደርጋለሁ? ከሰርቼ ከጨረስኩ በኋላ እዚህ ጋር ዳውንሎድ አደርገዋለሁ። እንትን ካንቫ ፍሪ ነው ማለት ነው። እስከ 1 ጂቢ እንትን ትችላላችሁ ማለት ነው። የሰራችሁት የተለያየ ዲዛይን እስከዛ ያስቀምጥላችኋል። ስለዚህ ይሄ የሰራናት ይችላል ማለት ነው። እችን ሰርተናታል። አሁን የሚጠበቅብን አፕሎድ ማድረግ ነው ያለብን ማለት ነው። እዚህ ጋር የት ጋር ነው የተቀመጠልኝ? እዚህ ጋር ዳውንሎድ ውስጥ ተቀምጧል። አሁንም ይሄንን እንትን ላይ እናስቀምጠው፣ ዴስክቶፕ ላይ እናስቀምጠው፣ ፔስት እናድርገው። ከዛ አፕሎድ እናደርጋለን ማለት ነው። ዩቲዩብ አሁን እዚህ ጋር ቻናሌ ውስጥ ገብቼ ስቱዲዮ ውስጥ እንገባለን። ዩቲዩብ ስቱዲዮ ውስጥ ከዛ እዚህ ጋር ቪዲዮስ ውስጥ እንገባለን፣ ወይም ፕሌሊስት ይሻለናል። ቪዲዮ ውስጥ እንግባና ኤችቲኤምኤል በቪዚቢሊቲ ዲስክሪፕሽን በታይትል ኤችቲኤምኤል ብዬ ልጻፍ። ኤችቲኤምኤል ከዛ አፕላይ ላድርገው። ከዛ እዚህ ውስጥ አንደኛው ኤችቲኤምኤል ይሄን ነው እንትን ኤዲት ማድረግ ፈልግ ኤዲት የምትለዋን ከነካ በኋላ እዚህ ጋር አፕሎድ ተምብኔል የሚል አለ ከታች፣ እሱ ጋር አፕሎድ አደርጋለሁ ማለት ነው። ከዛ ይሄው እንደምታዩት እንትን አለልኝ። ከዛ ሴቭ አረኩት። ይሄው ሴቭ ተደርጓል። ስለዚህ አሁን ይሄኛው ኤችቲኤምኤል ፕሌሊስቱን እንትን በምልበት ጊዜ ኤችቲኤምኤል ፕሌሊስቱን በምከፍትበት ጊዜ እዚህ ጋር ተቀይሮ አገኘዋለሁ፣ የመጀመሪያው ማለት ነው። እዚህ ሪፍሬሽ እናድርገው። እሺ
እሺ ስለዚህ አሁን ትንሽ ቆይቶ እንትን ይለዋል ማለት ነው። ዩቲዩብ ቆይቶ ነው እንትን የሚላችሁ ተምብኔሉን የምታዩት ማለት ነው። አሁን ገና እንትን አላለም፣ ግን የተወሰነ ሰዓት ከቆየ በኋላ ራሱ ተምብኔሉ ይመጣል ማለት ነው። ይሄን ይመስላል ማለት ነው። ተምብኔል እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። ስለዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ ላይክ፣ ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በተቻለኝ አቅም ለመመለስ እሞክራለሁ። በሚቀጥለው በአዲስ ርዕስ እንገናኝ። ሰላም